ማቴ ዋቀዮ ለፈጅር ተኑንዱ ማቴ ነጋነባ ኮቲ እሽኒፋ ባየቱ መቃንኮ ፋርፈታ ሰለሞን ለሙ ገለታን ጀደማ ከነሩአኩማ ያደተም ፋርፈኖ ተገራገራ ወጀቹንኮ ቤከማዳ ኢሳን ሲሙ ጉዳ አከቲብ ፈምተን አብዲ ጉዳን ቀባ ፋርፈኖንኩን እዱንሳኒ ዩቲዩቦታ ገራገራራት ይገጥፈማ ቱራኒሩ ከኛፍ ካነኑስ ፊልም ይረት ይገጥፈማኒሩ ዋግጅራቱ ቢረትስ ይገጥፈማ ቱራኒ አመሞ ፍዳዋ ከዩቴ ዩቲዩብ ቻናል ይመታኮቲ ባናዴዋን እንጅሩፍ አከሱመስ ሰረቲ ፋርፈኖ ተገራገራ ዋቀዩ ከንከይሰኮ ካይ ኢርጋ ዳሎ ታፍተው ዋቀዩ ከናላቴ እስምብራን ገውዳፍ ዩቲዩብ ቻናል ይመታኮቲ ከነ በነዴራ እንስ ዩቲዩብን ቻናሊ ኮቲኩን ሶሎሞን ለሙ ኦፊሻል ጀዳ ዲስክሪፕሽን ከነ ጀላ ከነ አርጊታኒን ሊንክ ሳቲን ሴንተኒ ሰብስክራይብ ጉቻ ማቲ ዩቲዩብ ቻናሊ ኮታተኒ አከነ ይግደን ከበጀ ጉዳናን ሲንጋ ፈጣ ዋቀዩ ስና ኤብሱ ኦራቡላ